እየተከታተላችሁት የምትገኙት ምድረ ቀደም ግጥም በመሰንቆ ፕሮግራማችን ነው። በፕሮግራማችን አዳዲስ መረጃዎችን ከደብረታቦር ያገኛችሁ እንደሆነ ተስፋ እናደርጋለን። ደብረታቦር ያልተነገሩ ያልተዳሰሱ በርካታ ታሪኮችና የታሪክ ኩነቶችን በውስጧ አቅፋ የምትገኝ ከተማ ናት። አሁን በግጥም በመሰንቆ የመድረክ ስራዎች ውስጥ መርጠን ወደ እናንተ የምናደርስበት የግጥም ሰዓት ላይ ተገናኝተናል። ግጥም ሰምተን እንመለሳለን። እስክስ በመጣ በሄደው እስከ መቼ ላንክስ በፈጠርኩት ሐሳብ እስከ መቼ ላንክስ ባላየሁት ወንጀል ስለምን ልከሰስ ያለ ምንም ጥፋት ዘላለም መወቀስ በነገር ጭስ ታጥኖ መንታ መንታ ማልቀስ እጭ በዛውንስ እስክስ መውረድ ቢሆን ያለም ልምዱ የወጣን በተራው ላይ ቀርታች መውረዱ ምንድነው መጨነቅ ለምንስ ነው ማሰብ ኑ ጓበዝ ቅራውኝ ልኩን እናሳየው እስክስታን በሰው እስክስ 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 ድንበር የሌላትን ዓለም ድንበር ሰጠን ወንዝና ጋራውን በካርታችን አጥረን በስፉህ ዓለም ላይ ራሳችን ተበን እንደ ሰው ተፈጥረን እንደ እንስሳ የኖር የከፋታችን ጥክ ሰርክ ያጠቆረን እስክስታ ነው እንጂ ሌላ ምን ሊያድነን እስክስ እስክስ ባውላለው ሜዳ ላይ ባውላለው ሜዳ ላይ እኔና አንቺ ንስፈን እኔ ክሽኔካ የጠቆረ ገጿ ጽልመት የለበሰች ዓለም እስክትፈካ ቀረብኝ ለቀረብሽ ከስከስታችን መሃል አቅንቀኝ ባይኖርም ለኔና አንቺ ደስታ ከወዳጅ ካዝማዱ ድንኳን አንጠብቅም ባዘናችን እንጂ በደስታችንማ እርፎ ወዳጅ አናጣም እስክስ እንደጠላ ብንጠል እንደጠቆረብን ዓለምን ካየናት እንዳሰብነው ሳይሆን እንዳሰበችልን ከተቀበልናት እጅግ አስቀያሚ ሲበዛ መጥፎናት ስለዚህ ወዳጄ በዓለማም ሆነን ዓለማን እንርሳ በስክስታችን ደምቀን ቂማችን እናንሳ የለቅሷችን ብዛት ውሃ ማላነሳ ላፍታን እንሰውና ለስክስታ ተነሳ እስክስ አሃ ስማማ ወዳጄ በሰማሃውና በሚሆነው ነገር ፍጹም አትከፋ በሰማሃውና በሚሆነው ነገር ፍጹም አትከፋ እልፍ ገዳ ያለ አጠፋለው ብሎ በጠጠር የጠፋ የመኖር ጣላት መጥፊያቶን የሚያማሽ የመኖር ጣላት መጥፊያቶን የሚያማሽ ባልዋልክበት ውሎ አንተኑ የሚያንቋሽ ወዳጅ ያልከው ጣላት የኔ ያልከው ፍጥረት ቢሆንብ ከንቱ አለፎ በስክስታ ይጨነቅ ጭንቀቱ እስክስ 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 ከሳሽ ወይ ተከሳሽ መስካሪያስ መስካሪ ለንዋይ የሚሞት በመኩራብ ቀጣሪ ለከስከስ ርካሽ ለከርሶ አዳሪ ጌታው ሚገላም ጋበኛ ሎሌ በብርታቱ ሚኖር ግዴለሽ ኮበሌ በሰማንያ ታስሮ ጎንታ የሴት ዳሌ ለከስክስ ግን ፍጥረት በምድሩ አቢኖርም በስክስታ ነው እንጂ በእንባው አይት አይድንም እስክስ እስክስ
እስክስ ስሚኝ ማህቴ ስሚኝ ማህቴ በፈራጆች ዓለም ፍርድን አጣው ብለሽ ፍጹም አትከፊ በግም ግብራቸው ላይ በፈሰሰው ደምሽ ለትውልድ የሚተርፍ ደግነትን ጻፊ ጠላት ደስ ሳይበለው ስለ ፍቅር ለፍፊ ከጨለማው አልፈሽ ወደ ብርሃን ግፊ ያንን የክትቀሚስ ያንን የክትቀሚስ በደም የዳከረ ከሳንዱቅ አውጭና ብርታት ላይሻም በውሃ ለቅለቅ አርጊው እንዲሁ ይነጻል የሀቅ ደም ነውና ሐዘንም ቢያበዙት ሐዘን ነው መዘዙ እህቴ እስክስ ስንበል ምንድን ነው መፍዘዙ እስክስ ሊነጋ ሲል ጨለም ተፈጥሮ ነውና አይዞሽ እናት ዓለም ይህም ያልፋል ገና ትናንት የገደሉሽ ባዘብሽው መቀነት ዛሬም ሲቋምጡ ሊደፉብሽ መዓት ጠባቂሽ ደግ ሆኖ የማያንቀላፋ ሲጭሩ ሲሞላ ሊቀብርሽ በፈፋ ከፍጥረት ያይደሉ ግብራቸው የከፋ አይዞሽ እናት ዓለም ይህም ሁሉ ያልፋል እንደማትጠፊ ቃሉም ይናገራል ኢትዮጵያ ታበጽ እደዊሃ ሀበ እግዚአብሔር ይላል እስክስ አመሰግናለሁ።